የቄሳርም ባይተሰኘ ያብታም አለባቸው መጽሐፍ ላይ ስለ ኮሎኔል መንግስቱ ኃይለ ማርያም ሴት ልጅ ሽራፊ ተረክ ሰፍሯል። ተረኩ ትምርት የተባለችው የመንግስቱ ኃይለ ማርያም ልጅ ስለ አባቷን ባገነነነት በዜና ስትሰማ ምን ያህል እንደተረበሸች የሚያሳይ ነው። ከለታት ባንዱ ቀን ከውጭ የሚዲያ ተቋማት የሚተላለፍ የራዲዮ ፕሮግራም ስትከፍት ወደ ጆሮዋ አንድ ዜና ይንቆረቆራል። ባምባገነኑ ኮሎኔል መንግስቱ ኃይለ ማርያም የምትመራው ኢትዮጵያ እያለ ይቀጥላል። ይህን ስትሰማ ልጅት በጣም ትረበሻለች። እናም ለአባቷ ጥያቄ ታስከትላለች። አባቷም ታያቸው ስላምባገነነነቴም ሆነ ስለክፋቴ የሚያወሩ ሚዲያዎች እንዳሉ ሁሉ ስለመልካምነቴም የሚናገሩ አሉ። እነርሱን መርጠሽ ስሚ ሲል መልስ ይሰጣታል። ይህ የታሪክ ማስታወሻ ከሰሞነኛው የኤርትራው ፕሬዝዳንት ኢሳያስ አፈወርቂ እንቅስቃሴ ጋር የተገናኘ ሆኖ ትንታኔ እየተሰማበት ነው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ኤርትራ ለድፍን 30 ዓመታት አንቀጥቅጠው የገዙ አምባገነን መሪ ተደርገው በመዕራባውያኑ ዘንድ የተሳሉ ሰው ናቸው። ታዲያ ሰውየው ከዚያው ገል ለሚነሳባቸው ወቀሳና ትችት የሚሰጡት ምላሽ ተዋቸው የሚል ነው። ፕሬዝዳንቱ ለመዕራባውያን ቅንጣት ታህል ቦታ እንደሌላቸው ደግሞ ደጋግሞ ያሳዩ ነው። ምንም እንኳን መዕራባውያኑ ኤርትራን ለማጥፋት የተለያዩ ጫናዎችን አከታትለው ቢያደርሱም ፕሬዝዳንቱ በቀላሉ እጅ የማይሰጡ ሰው መሆናቸውን ባለም አደባባይ እያሳዩ ነው ሲሉ ደጋፊዎቻቸው ይናገሩላቸዋል። ምንም እንኳን ኤርትራ ለብዙሃን ዜጎቿ የማትመችናት የሚሉ አስተያየት ሰጪዎች ቢኖሩም የኤርትራ ስደተኞች ለሀገራቸው መሪ ያላቸውን ድጋፍና ስለ ሀገራቸው ያላቸውን ጥልቅ ፍቅር በአሜሪካ አሳይቷል ተብሏል። ስለ ፕሬዝዳንት ኢሳያስ አፈወርቂ አምባገነንነት ብዙ አስተያየት ከሚሰጥበት ምድር ሆነው ኤርትራውያን ለሀገራቸው መሪ ያላቸውን ድጋፍ አሳይተዋል። በዚያ የሚኖሩ ስደተኞች የኢሳያስን ኮስታራ መሪነት ተረድተው ከጎነህነን የሚል መልእክት እንዳስተላለፉ ተነግሯል። ከሰሞኑ በአሜሪካ የተለያዩ ከተሞች በተገበረው የኤርትራ የነጻነት በዓል ላይ ተመሳሳይ አውንታዊ መልእክት ያላቸው ፕሬዝዳንት ኢሳያስን የሚያወድሱ መፈክሮች በብዛት ተስተጋብተዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አሁን ሞስኮ ናቸው። ፕሬዝዳንቱ ለአራት ቀናት በሚዘልቀው የሥራ ጉብኝታቸው ከሩሲያ አቻቸው ቭላድሚሮቪች ፑቲን ጋር እንደሚመክሩ ተነግሯል። ኢሳያስ ያሁኑ የሩሲያ ጉብኝታቸው በቻይና ተመሳሳይ ጉብኝት ካደረጉ ከሁለት ሳምንታት በኋላ የተከናወነ ነው። በዚህም የዩክሬን ጦርነትን ተንተርሶ ሀያላኑ ሀገራት የአፍሪካ ሀገራትን በአጋርነት ለማሰለፍ የሚያደርጉት ሩጫ አንደኛው አካል ተደርጎ እየተተረጎመ ነው። በ32ኛው የኤርትራ የነጻነት በዓል ላይ ንግግር ሲያሰሙ በምዕራባውያን የውክልና ጦርነት ብንጎዳም በምስራቃውያን አጋርነት ክፉን ቀን አልፈነዋል፣ ከነርሱ ጋር እየተወዳጀን ነው ሲሉ መልእክት አስተላልፈዋል። እርሳቸው እንዳሉትም በየሀገራቱ ቤተ መንግስት የሞቀ የደመቀ አቀባበል ሲደረግላቸው ታይቷል። በዩናይትድ ስቴትስ አሜሪካ አትላንታና አካባቢው የሚኖሩ ኤርትራውያን የሀገሪቱን 32ኛ ዓመት የነጻነት በዓል በድምቀት አክብረዋል። በዚሁ በዓላቸው ኢሳያስንም እንኳን የኤርትራን የኢትዮጵያንም ነገር አደራ ሲሉ መልእክት አስተላልፈዋል። እናም በመልእክታቸው ኤርትራና ኢትዮጵያ ለሰላምና እድገት በጋራ መስራታቸውን አጠናክረው መቀጠል አለባቸው ብለዋል። ኤርትራውያኑና ትውልደ ኤርትራውያኑ 32ኛ ዓመት የነጻነት በዓላቸውን በሀገር ቤትና በባህር ማዶ ሲያከብሩ ሁሌም ኢትዮጵያን ያስባሉ። እንደ ዘንድሮ በዩናይትድ ስቴትስ ኦፍ አሜሪካ አትላንታ በዚያ የሚኖሩ ኤርትራውያንና ትውልደ ኤርትራውያን ሰፊ የሕዝብ ተሳትፎና ደማቅ ክብረ በዓል የታየበት የለም እየተባለ ነው። በዚሁ በዓል ላይ ስደተኞቹ ኢትዮጵያና ኤርትራ ተባብረው በመስራት ሰላማቸውንም ስማቸውንም በዘላቂነት እንዲያስከብሩ ጠይቀዋል። ኤርትራውያን እንዲህ ተሰባስበው የጋራ ድምፅ ያሰሙት ከዘመኑ ቅያሬ ጋር ነው። አሁን ዘመኑ ተቀይሯል እያሉ ነው። በአትላንታ ከ2018 የፈረንጆቹ ዓመት አንስቶ እስካሁን ድረስ እየታገለ ያለው የኢትዮጵያና ኤርትራ ኮሚቴ የምዕራባውያንን ሴራ ለማጋለጥ ብርቱ እንቅስቃሴ ሲያደርግ ታይቷል። በኤርትራና ኢትዮጵያ መካከል የተፈጠረው ሰላም በከባድ መስዋዕትነት የተገኘ ነው ያለው ይኸው ኮሚቴ ኤርትራና ኢትዮጵያ ላለፉት 80 ዓመታት እያጣሉ ሰላም የነሱት ምዕራባውያን ናቸው ሲል ወቅሷል። ኤርትራውያን ከመከራ ተምረናል በማለት ከኢትዮጵያ ጋር አብረው እየሰሩ መሆናቸውን ተናግረዋል። ምናልባትም በቀጠናው ሰላም ከሰፈነ ኢሳያስም የውስጥ ፖለቲካዊ ክፍተታቸውን ሊያስተካክሉ ይችላሉ የሚል ተስፋ አላቸው።
ኢሳያስ የዳሩን ሲመክቱ የመሐሉ እንደተከፈተባቸው ይነገራል። ይህ ማለት ፕሬዝዳንቱ የቀጠናው ትግል ላይ ሲጠመዱ ኤርትራ በውስጥ ለማታይ ጉዳዮች እየተስተጓጉሉባት ነው ማለት ነው። የቀጠናው ህዝቦች ተባብረው እስከሰሩ ድረስ የአፍሪካ ቀንድ ትልቅ የፖለቲካና የኢኮኖሚ ስበት ማዕከል እንደሚሆን ተንታኞች ያምናሉ። ኢትዮጵያና ኤርትራ ካሁን በኋላ የፖለቲካና የኢኮኖሚ ውህደት ሆኖ በአንድ የምናድግበት ጊዜ እየደረሱ ነው ሲሉ ሐሳባቸውን እያንጸባረቁ ነው። ተባብረን አንድ ህዝብ ሆነን እንስራ የሚል ጥሪም አቅርበዋል። በተላላኪነት የሚሰራ ስራ ሲቆም ድረስ ከሰራን የራሳችንን ጥቅም ማስጠበቅ የማንችልበት አንዳችም ቅድመ ሁኔታ የለም ብለዋል። ይህ ከሆነ በቂ ሆነውን የተፈጥሮ ሀብት ወደ ልማት እንቀይረዋለን፣ ጠንካራ ህዝብም ይኖረናል የሚል አቋም አላቸው። እስከ ዛሬ ብዙ የሚሰራ ስራ እያለ ኤርትራ ብቻዋን ነበር የተጓዘችው ይላሉ። ከዚህ በኋላ ግን ከጎረቤቶቿ ጋር ተባብራ በተለይም ከኢትዮጵያ ጋር በፖሊሲ ደረጃ ባደገ ግንኙነት መቀጠል እንዳለባት ያምናሉ። ኤርትራውያን በአሜሪካ ያከበሩት የነጻነት በዓል በወርሃ ግንቦት 16 1985 ዓ.ም በመንግስታቱ ድርጅት እውቅና በይፋ እንደ ሀገር የተመሰረቱበት ነጻነታቸውንም ያወጁበት ነው። ከግንባር መሪነት ባሻገር የነጻይቱ ሀገር ፕሬዝዳንት ሆነው አንድ ያሉት የትናንቱ የ48 ዓመቱ ጎልማሳ የዛሬው የ78 ዓመቱ የሀገሪቱ ፕሬዝዳንት ኢሳያስ አፈወርቂ ከኤርትራ በተጨማሪ ለቀጠናው አንጋፋ መሪ ሆነው ስማቸው ይነሳል። ይህ ሆኖም ኤርትራን አስመልክቶ የዘገባ ሽፋን ከሰጡት መካከል አንዳንዶቹ ከኤርትራ የነጻነት ቀን ይልቅ የኤርትራውያንን በሀገር ቤትና በስደት ዓለም የሚደርስባቸውን መከራና እንግልት የመሪዋን አምባገነንነት ደጋግመው ሲያስተጋቡ ታይተዋል። ነገር ግን በስደቱ ዓለም ያለው ኤርትራውያንና የሀገሬው ፕሬዝዳንት በሚወራባቸው ነገር ብዙም የሚረበሹ አይመስሉም። ለምሳሌ ኢሳያስ በሞቀ ህዝባዊ ጭብጨባ ታጅበው ባሰሙት የነጻነት ቀን ንግግራቸው እንዲህ ብለዋል። የዘንድሮ የነጻነት በዓል ሀገራዊ ትብብሩ ይበልጥ በተጠናከረበት ወቅት መከበሩ ልዩ ያደርገዋል። ጠላቶቻችን ግን አዲስ የትግል ስልት እንደሚከተሉ ይታወቃል። ለዚህ ደግሞ ዝግጁ ነን። የሚገፉን እንዳሉ ሁሉ የሚደግፉንም አሉ ሲሉ ተናግረዋል። ንግግራቸው ያው የሩሲያና የቻይናን ወደ ኤርትራ ፊታቸውን የማዞር ጉዳይ የሚመለከት ነው ተብሏል። የ2023 የነጻነት ቀናችን ነጻነታችን፣ ሉዓላዊነታችንና ውህደታችን ይበልጥ ደምቆ ወደ እድገት የምናደርገው ጉዞ ተጠናክሮ በሄደበት ታሪካዊ ወቅት ላይ እየተከበረ ያለ ነው። ይህ መልካም አጋጣሚ ነጻነታችን፣ ሉዓላዊነታችን፣ ውህደታችንም ሆነ ልማታችን የማይዋጥላቸው የከሰሩ ጠላቶቻችን ያረጀ መጽሐፋቸውን እየገለጡ ተንኮል የሚፈጥሩበት አጋጣሚ ስለሆነ አዲስ የትግል ዘይቤ የሚጠይቅ ነው በማለት ትኩረታቸው ወደ ሩሲያና ቻይና መሆኑን ይፋ አድርገዋል። በኤርትራ በኩል የጋራ ጠላት ተብለው ከሚጠቀሱ አካላት መካከል አንደኛው ህወሓት ነው። ህወሓት አሁን በቀደመ ቁመና ውስጥ እንደማይገኝ ተንታኞች ይናገራሉ። ካሁን በኋላ እንደ ኃይል የአፍሪካ ቀንድን የሚበጠብጥበት ሁኔታ ስለሌለ ችግር ፈጣሪነቱ ይቀንሳል ሲሉ ነው አስተያየት ሰጪዎች የሚናገሩት። የአፍሪካ ቀንድ ሀገራት በኢኮኖሚ በፖለቲካም ሆነ በወታደራዊ ግንኙነት ተጣምረው በመተባበር መንፈስ ያላቸውን ጸጋ ከተጠቀሙበት በአጭር ጊዜ ውስጥ የኢኮኖሚ እድገትና የሰላም ጉዞ መጀመር እንደሚችሉ ብዙሃን አስተያየት ሰጪዎች ያምናሉ። የሆነ ሆኖ ኤርትራ ከምዕራቡ ዓለም ጎልቶ የሚታይ ሁለንተናዊ ጫና ያረፈባት ሀገር ናት። የኤርትራውያን ስደትም አሁን ድረስ መቆሚያ አላገኘም። ስለ ኢኮኖሚያም ቢሆን በግልጽ የሚታወቅ ነገር የለም። ነገር ግን በአንድም ይሁን በሌላ መንገድ ውስጣዊ ሰላም ያላት ሀገር ናት ትባላለች። ዓለም አቀፉ ማህበረሰብ የሚተማመንባት የቀይ ባህር በር ደህንነት ጠባቂ ተደርጋም ትወሰዳለች። ይህ ተጽዕኖዋን ባስጠበቀ መንገድ ከኢትዮጵያ ጋር ያላትን ግንኙነት በፖሊሲ ደረጃ አሳድጋ ወደ ልማታዊ ጉዳዮች ትኩረት እንድትሰጥ በሁለቱም በኩል እየተጠየቀ ነው። ሰሞኑን በአሜሪካ ምድር በተከበረው የኤርትራውያን የነጻነት በዓል ላይ የሀገሬው ዜጎች ይህንኑ የተማጽኖና የአደራ መልእክት ሲያስተላልፉ ታይተዋል። በአፍሪካ ቀንድ ላይ ትኩረታቸውን አድርገው ሰፋ ያለ ትንታኔ የሚሰጡ ሙያተኞች በምዕራባውያን ዘንድ የኢትዮጵያና የኤርትራ መልካም ጉርብትና እምብዛም የማይፈለግ መሆኑን ደጋግመው ይናገራሉ። ምዕራባውያኑ ሀገራቱን ከማለየት አልፈው ሊያዋጉ ብዙ ሙከራዎችን አድርገዋል የሚሉት ተንታኞቹ አሁንም በዚያ ሙከራቸው ውስጥ መገኘታቸውን የተረዱ ኤርትራውያን የሰሞኑ መልእክታቸው ለኢትዮጵያን ጭምር እንዲደርስ ይፈልጋሉ ብለዋል።